እግዚአብሔር ልጅ ኢየሱስ የተባረከ ይሁን ዛሬ ዘፍጥረት 35 ላይ አብረን እንመለከታለን በጌታ በክርስቶስ ኢየሱስ ስም አነባለሁ እግዚአብሔርም ያዕቆብን አለው ተነስተህ ወደ ቤቴል ውጣ በዚያም ኑር ከወንድም ከኤሳው ፊት በሸሸ ጊዜ ለተገለጠልህ ለእግዚአብሔርም መሠዊያውን አድርግ ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ እንግዶችን አማልክት ከመካከላችሁ አስወግዱ ንጹሃንም ሆኑ ልብሳችሁንም ለውጡ ተነስተንም ወደ ቤቴል እንውጣ በዚያም በመከራዬ ጊዜ ለሰማኝ በሄድኩበትም መንገድ ከእኔ ጋር ለነበረው ለእግዚአብሔር መሠዊያን አደርጋለሁ በእጆቻቸው ያሉትን እንግዶችን አማልክትን ሁሉ በጆሮአቸውም ያሉትን ጉትቾችን ለያዕቆብ ሰጡት ያዕቆብም በሴኬም አጠገብ ባለችው የአድባር ዛፍ በታች ቀበራቸው ተነስተው ሄዱ የእግዚአብሔርም ፍርሃት በዙሪያቸው ባሉ ከተሞች ሁሉ ወደቀ ያዕቆብም ልጆች ለማስተዳደር አልተከተሏቸውም ያዕቆብም እርሱም ከርሱም ጋር የነበሩ ሰዎች ሁሉ በከነአን ምድር ወዳለችው ወደ ሎዛ መጡ እርሷም ቤቴል ናት በዚያም መሠዊያን ሰራ የዚያንም ቦታ ስም ኤልቤቴል ብሎ ጠራው እርሱም ከወንድሙ ፊት በሸሸበት ጊዜ እግዚአብሔር ተገልጦለት ነበርና ይላል በዚህ ቦታ ላይ ይህ መልእክት ያዕቆብ ሲመጣለት ያዕቆብ የት ነበር መሆንስ የነበረበት ቦታ የት ነው የሚል ጥያቄ ያስነሳል ያዕቆብ ከአማቹ ቤት ኮብልሎ ከሄደ በኋላ መንገድ ላይ ከወንድሙ ጋር ተገናኝቷል ከወንድሙም በሰላም ነው የተለያየው ከዛ እግዚአብሔር ውጣልኝ ያለው ወደ ቤቴል ነው አሁን ግን ያዕቆብ የተቀመጠው ሴኬም በሚባልበት ስፍራ ላይ ነው የተቀመጠው ና እግዚአብሔር በሴኬም አይፈልገውም እግዚአብሔር የሚፈልገው ያዕቆብ ቤቴል ውስጥ ነው ቤቴል ነው ቤቴል ደግሞ በዘፍጥረት 28 ላይ ሄዳችሁ ስትመለከቱ ያዕቆብ ወንድሙን ኤሳውን እየሸሸ ያለ ቀን መሽቶበት በቤቴል አደረ የቤቴል ስም ያን ስም ሎዛ ነበር በዛ ቦታ ላይ እግዚአብሔር በእንቅልፍ ሌሊት ተኝቶ እያለ ድንጋይ ተንተርሶ ባለበት ስፍራ ላይ ተኝቶ እያለ መሰላል ከምድር እስከ ሰማይ ተዘርግቶ መላእክቶች ሲወጡና ሲወርዱበት በተመለከተበት ቦታ ነው በዛ ስፍራ ላይ እግዚአብሔር ቃል ገብቶለታል ይህንን የተኛህበትን ስፍራ ላንተና ለዘሮችህ እሰጣለሁ ብሎ ቃል ገብቶለታል ቃል ከተገባለት በኋላ በዛ ቦታ ላይ አልቆየም ቀጥታ ወደ አጎቱ ወደ ላባ ቤት ነው ሄደው ላባ ቤት ቆይቶ ነው አሁን ከተመለሰ በኋላ በመካከለ ያለውን ታሪክ ሄዳቸው አንብቡት ከተመለሰ በኋላ እዚህ ቦታ ላይ ሴኬም አረፈ ሴኬም ተቀመጠ ውጣ የተባለው ቤቴል ነው አሁን ግን ያለው ሴኬም ነው በሴኬም ወገኖቼ እግዚአብሔር የሚፈልግበት ቦታ አይደለም ወገኖቼ ልነግራችሁ የምፈልገው እግዚአብሔር እያንዳንዳችንን ልንደርስበት የምንችልበት መንፈሳዊ ስፍራ አለ እንድንደርስ የሚፈልግበት መንፈሳዊ ስፍራ አለ ወደዛ መንፈሳዊ ስፍራ እስካልደረሳችሁ ድረስ ከበረከታችሁ ጋር ብዙ ጊዜ መገናኘት አይቻልም ወደዛ ስፍራ ላይ እስከምትደርሱ ድረስ ከእግዚአብሔር ጋር ያላችሁ ዋና ጉዳይ ሊከናወን የሚችል አይደለም እግዚአብሔር ልትደርሱ ወደሚፈልግበት ስፍራ እንድትደርሱ ይፈልጋል እግዚአብሔር ያዕቆብን የሚፈልገው ቤቴል ነው ቤቴል ማለት ደግሞ የእግዚአብሔር ቤት ማለት ነው ቤቴል ነው አሁን ያለበት ቦታ ሴኬም ነው በሴኬም ምንድነው የሆነው ካላችሁ ዘፍጥረት 34 ላይ ሄዳችሁ ትመለከቱ ያዕቆብና ቤተሰቡ ወደ ሴኬም በደረሱ ጊዜ የመጀመሪያ ልጁ ዲና የምትባለው ሴኬምን ለመጎብኘት ከተማውን ለመጎብኘት ወጣች ይላል በዛ ወጣ እየጎበኘች ያለ የኤሞር ልጅ ሴኬም አጋኛትና ጠለፋት ወሰዳትና ከዛ በኋላ አስነውሮ ከጨረሰ በኋላ የሀገሪቷን ሽማግሌዎችን ወደ ያዕቆብ ቤተሰብ ላከ እንደዚህ ያለ ካሁን በኋላ እኛና እናንተ ልንጋባ እንችላለን እኔና እናንተ ልንጋባ እንችላለን ለምን ህዝባችን ህዝባችሁ ይሆናል ልጆቻችን የእናንተ ልጆች ይሆናሉ የእናንተ ልጆች የኛ ልጆች ይሆናሉ ከብቶቻችን የእናንተ ናችሁ የነሱ ያልናንተ ከብቶች የኛ ይሆናሉ እንደባልቃለን ቤተሰብ እንሆናለን ስለዚህ እንጋባ ብለው ላከ ካስነወረ በኋላ
በመሰረቱ ያዕቆብ ያዕቆብ ከሴከማውያን ጋር እንዲጋባ መጽሐፉም አይፈቅድም ህግም የተሰጠ ባይሆንም አይፈቅድም እና እንገባሉ ከዛ በኋላ አይ እኔ ልጆቼን አማክሬ ነው ይሄን ነገር የማደርገው ልጆቼ ምድረ በዳ ነው ያሉት በጥበቃ ላይ ነው ያሉት ይምጡና ላማክራቸው ከዛ በኋላ መልሱን ሰጣቸዋለሁ አላቸው ይህንን ሰምተው ተመለሱ ልጆቹ መጡ ባማከራቸው ጊዜ እንደዚህ አሉ ተንኮል አስበው እያንዳንዳ እኛ ካልተገረዘ ሰው ጋራ የምንጋባ አይደለንም ስለዚህ እንድንጋባ የምትፈልጉ ከሆነ ወንድ ሁሉ በአጠቃላይ በቤታቸው ያለው ይገረዛሉ ይገረዛሉ እነዛም ይህንን ውለታ ሰሙና ይህንን ትእዛዝ ሰሙና ተገረዙ በአንድ ቀን ተገረዙ ሁሉም ተገርሶ ሁሉም በቁስል ላይ ያለ ገብተው ገደሏቸው ስምዖንና ይሁዳ ና ገደሏቸው ይሄንን በሰማ ጊዜ ያዕቆብ በጣም አዘነ ምክንያቱም የሚኖርበት ምድር ሰው ባዕድ ምድር ነው እና የፈለጉትን ነገር ሊያደርጉባቸው ይችላል በጣም አዘነ እግዚአብሔርም እንደዚህ ያለው እንደገና መጣና ተነስተህ ወደ ቤቴ ልውጣ አለው ምክንያቱም ይህ ነውር የመጣው ወደ ቤት የገባበት ዋና ምክንያት ተቀመጥ ባልተባልክበት ስፍራ ነው። ሰው ተቀመጥ ባልተባለበት ቦታ ሲቀመጥ የግድ ነውርን ማስተናገድ ግዴታው ይሆናል። ያለ ስፍራው ሲቀመጥ ነውር ወደ ቤቱ ይመጣል። ያለ ስፍራው ሲቀመጥ ነውር ወደ አገልግሎቱ ይመጣል። ያለ ስፍራው በሚቀመጥበት ጊዜ ወገኖቼ ወደ ቤቱ ሊመጣ የማይገባ ነገር ወደ ቤቱ ዘልቆ ሊመጣ ይችላል ያለ ስፍራው ነውና ና ወደ ቤቴል ውጣ አለ ወደ ቤቴል ውጣ ሲለው ይህንን ድምጽ በሰማ ጊዜ ያዕቆብም ቤተሰቦቹ ምን አደረገ ሰበሰባቸውና እንደዚህ አለ ያዕቆብ ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ ይላል ወደ ቤቴል እንዳይወጣ ከተከለከለበት ምክንያቶችን የሚዘረዝረው አንደኛ እንግዶችን አማልክት አስወግዱ ታቀላችሁ ወደ ቤቴል ይሄዱ እንግዳ አማልክትን ይዘዋል እንግዳ አማልክት ማለት ወገኖቼ በዚህ ዘመን ምን አልባት የተቀረጸ ምስል ላንሰግድ እንችላለን ለተቀረጸ ምስል ክብር ላንሰጥ እንችላለን ላናመልክ እንችላለን ነገር ግን ከእግዚአብሔር ይበልጥ የምንወደው ነገር ከእግዚአብሔር ይበልጥ የምንጠነቀቅለት ነገር ከእግዚአብሔር ይበልጥ ጊዜና ስፍራ የምንሰጠው ነገር ሳናቀው በእኛና በእኛና በእግዚአብሔር መካከል ጣዖት ሆኖ ይቆማል እግዚአብሔር ይስበረው ከእግዚአብሔር ጋር ፊት ለፊት እንዳንገናኝ ከለክናላ እግዚአብሔር በትክክል እንዳናመልከው ይከለክለናል የእግዚአብሔርን ክብር እንዳናይ ከለክናላል እግዚአብሔር በቤታችን በኃይል እንዳይመላለስ በሕይወታችን በኃይል እንዳይመላለስ ይከለክላል ምክንያቱም ሁለት ጌታ የለም አንድ ጌታ ነው ያለው ሁለት ልብ የለንም አንድ ልብ ነው ያለው በአንድ ልብ ላይ ሊከብርና ሊነግስ የሚገባው አንድ ጌታ ነው እነዚህ ያዕቆብ ቤተሰቦች ወደ ቤቴል ይወጡ እግዚአብሔር ወደሚመለክበት ስፍራ ላይ ይሄዱ ነገር ግን እንግዳ አማልክትን ይዘዋል የእንግዳ አማልክት ወደ እግዚአብሔር በትክክል እንዳይቀርቡ ያደርጋቸዋል ትዝላችኋል ያዕቆብ ከና ሚስቶቹን ይዞ በኮበለለ ጊዜ ራሔል ያባቷን ትራፊ ምን ሰርቃ ነው ከቤቴ ወጣችሁ ላባ አሳዶ ለምንድነው አምላኬን ሰረቃችሁት ብሎ ቤቱን የፈተሸው በዚህ ምክንያት ነው ራሔል ተቀምጣበት አሁን እኔ በነውር ላይ ነኝ ያለሁት ብሎ ስትል አለፋት አልፈተሻትም ያንንም ሁሉ አለ ወገኖች እጉድ ያንዳንዳችን እግዚአብሔር ህይወታችን ቢፈትሽ ምን አይነት ጉዲ አገኝ ይሆን ወገኖች ከእግዚአብሔር ጋር ነን ብለን ከእግዚአብሔር የሚለየን ነገር ሊኖር ይችላል ይሆን ወይ እግዚአብሔርም በህይወታችን እንዳይሰራ የከለከለው ነገር መንፈስ ቅዱስን ያሳዘነው ነገር ይኖር ይሆን ወይ ና ወደ ቤቴል ለመውጣት ከፈለግ እንግዶችን አማልክትን አስወግዱ አላቸው ሊወገድ የሚገባው እንግዳ አማልክት አለ ምክንያቱም ወደ ቤቴል ከወጣን በዚያ መሰዊያ እናደርጋለን ለእግዚአብሔር ለአምላካችን እንሰዋለን በእግዚአብሔር ፊት ደግሞ እንግዳ አማልክትን ይዞ መቆምና መሰዋት ነውር ነው ናይ መጀመሪያው ጥያቄ እንግዳ አማልክትን አስወግዱ አላቸው
لنين على النانتا قد عمالك تيونا بن نقر منيهون النانتا بيتاتشون شفتشو هي وتاتشون فتشو اكزيابير وده هي وتاتشن سين ملكت اكزيابير وده بيتاتشن سين ملكت اكزيابير وده ياندان داتشنا قلقلو سين ملكت يمين ملكتو نقر منيهون وغنوشي اكزيابير فيت هلاتشن ميتراك وتنن هلاتشن باكزيابير فيت ركاناتشنن باكزيابير فيت منم يمين دبك انا يمين سور نقر يلم ناكك زيابير بلا يمهون ابن لأنيا بميتاتشن عن دنيا يهون نقر كك زيابير بلا يجيزين من ستو نقر كك زيابير بلا يجنزباتشن من نولبت نقر كك زيابير بلا يهوتاتشن يتقطاتر نقر من يهون زاري بقيت أبا كريستوس يسوس بزيك ألم ما كينت كهوتاتشن يغلقلن نا نزي سواتشن قد عمالك تنزو هدالو لاندان دوشاتشن قد عمالك توشن مي بالوبت عم بزونة غروه ليونش لالو وغنوشي سو كريستوس يسوسن مي كتلو كريستوس اكزيابهرن بيشا بمفلق ساون عندان دم نگر بمفلق ساو ودا بيتا كريستياني مطال كمنم نگر بلايك لن ودا مي قباو اكزيابهر عملاكين بفلسوم لبه بفلسوم نفسه بفلسوم عصابه ودد آمين سلا نغروش بلا نغزيابيرن انفلغم غزيابير بيتشاون يميفلغ املاكن كغزيابير سلمنا غنياچو نغروش ادلم غزيابير مفلغ ياللبن كغزيابير لمنا غنياچو نغروش ادلم غزيابير ماملاك ياللبن غزيابيرن سناغلغل لمكنيات بلا ناغلغلوم غزيابير بيتشاون مغلغل يميچلا املاكن بيادرغم صادق نو بايادرغم صادق نو ቢባርክም ጻድቅ ነው ባይባርክም ጻድቅ ነው ቢያድንም ጻድቅ ነው ባያድንም ጻድቅ ነው የእግዚአብሔር ስም የተባረከ ይሁን ወገኖቼ ነገሮች ስለተሳካሉም ብቻ ሳይሆን ባይሳኩም ኢየሱስ ጌታ ነው ይሄን አይነት ልንል የምንችልበት አቅም ሊኖረን ይገባል ባይሆንም ኢየሱስ ያድናል ሲድራክ ሚሳቅ አብድናጎ ምን በጣም የሚገርሙኝ ሰዎች ናቸው በባቢሎን ይኖሩ የነበሩት ከእስራኤል ተማርከው ወደ ባቢሎን ሄዱ በዛ ይኖሩ የነበሩ በንጉስ ፊት ቆሞ የነበሩ ሰዎች ከነሱ ጋር እርግጠኛ ነኝ ብዙ አይሁዳን ተማርከው ሄደዋል ግን እነዚህ ለየት ያሉ ነበሩ ምስሉ ተሰርቶ ሁሉም ለዚህ ምስል ይስገድ በተባለበት ጊዜ እነዚህ ሰዎች አልሰገዱም ያለ መስገዳቸው ደግሞ ወስደው ለንጉስ ነገሩት ንጉሱም እንደዚህ አላቸው እኔ ከማነደው 7 ጥፍ ከሚነድቶን ማን ሊያድናችሁ ይችላል አለ አምላካችን እግዚአብሔር ሊያድነን ይችላል ባያድነንም አንተ ላሰራው መስል አንሰግድም ስላዳነን አይደለም ባያድነንም አንሰግድም ምክንያቱም አምላክ እግዚአብሔር ብቻ ነው ክብር ለኢየሱስ ይሁን ለነዚህ ሰዎች በእግዚአብሔርና በእነሱ መካከል የሚቆም ምንም ነገር የለም ህይወታቸውን እንኳን እንደከንቱ ነገር ቆጥረውታል ከእግዚአብሔር በላይ አላደረጉትም ነፍሳቸውን እንኳን ከእግዚአብሔር በላይ አላደረጉትም በነፍስ ውድርድ ነው እግዚአብሔርን ያመለኩት ወገኖቼ በነፍስ ውድርድ እግዚአብሔር እንድናመልከው ጌታ ይርዳን አሜን አንዳንድ ጊዜ እግዚአብሔር ይፈትሻል ይመጣል ይፈትሻል በትዝላቸዋል አብርሃምን ፈትሾታል አብርሃምን ፈትሾታል በስተርጅና ያገኘውን ልጁን ይስሐቅን ወስደ ሰዋልኝ ብሎታል እኮ ወስደ ሰዋልኝ ሲለው ሳራን ሳማክር በሁለት ልብ ሳይከፈል ልጁን ሊሰዋለት መሰዊያ የመሰዊያን እንጨት አሽክሞ ቀጥታ ወደ ሞሪያም ተራራ ወስዶታል ይወሰደው አባ እንጨቱ አለ ቢላው አለ የመስዋዕቱ በጌታ አለ ሲል እግዚአብሔር ያዘጋጃል ይያለ ነው ያደረሰው ዘጋ ተራራው ጋር ከደረሰ በኋላ መሰዊያ እንጨት የመሰዊያውን ከሰራ በኋላ እንጨት ከረበረበ በኋላ አባ መሰዊያ በጌታ አለ የመሰዊያው በጌታ እግዚአብሔር ያዘጋጃል ይያለ አጋደመው ምክንያቱም በእግዚአብሔርና በሱ መካከል ልጅም ትልቅ አልነበረ በስተርጅና ያገኘው ልጅ
ና ካራውን አውጥቶ ሊሰዋ ባለበት ጊዜ አብርሃምን እንደዚህ አለው አብርሃም አብርሃም ይሄን እንዳታደርግ ልብህን አይቸዋለሁ አለ ክብር ለኢየሱስ ይሁን አሜን አንድ ልጅ ለኔ አልከለከልከኝምና በኔና በአንተ መካከል ልጅ አላቆምክም በኔና በአንተ መካከል ምንም ነገር የለም ስለዚህ አልከለከልከኝም እባርካለሁ አለ አሜን ትላላችሁ እግዚአብሔር ይፈትሻል አንዳንዴ ይፈትሻል ይመጣል ያለህን ነገር ይፈትሻል ሲነካብህ ፊት ይቀየር ይሆን ሲነካብህ ወደ ኋላ ታፈገፈግ ይሆን ሲነካብህ ሐሳብህን ትቀይር ይሆን ሲነካብህ በያዕቆብ ቤት ግን የተገኘው ሌላ ነገር ነበር ስለዚህ ያዕቆብ ልቡ ያወቀ ነበር የሚሄደው አሁን ወደ እግዚአብሔር ቤት ልንገባ ነው እንግዳ ማልክትን አስወግዷል በዚህ ዘመናቱ እግዚአብሔር ይፈትሻል ለምን ስትሉ ልባችን ንጹህ ሆኖ ከእግዚአብሔር ጋር እውነተኛ ህብረት እንዲያደርግ ነው ክብር ለኢየሱስ ይሁን አሜን በዚህ ዘመናቱ እግዚአብሔር ይፈትሻል ዳንኤልን ፈትሾታል ለዚህ ነው ዳንኤል በሶስት ነገስታት መካከል ወገኖቼ በሶስት ነገስታት መካከል ክብሩ ያልተነካ ከስልጣኑ ያልወረደ የኖረ ለዚህ ነው ለምን ከእግዚአብሔር ጋር የነበረው ህብረት በፍጹም የተጠበቀ ነበር ክብር ለኢየሱስ ይሁን አሜን በዳንኤልና በርሱ መካከል ስልጣኑ አልገባ ስልጣን ይወሰድብኝ ይሆን ብሎ ሐሳቡን አልቀየረም ወጥሮ እንደሚያደርገው መስኮቱን ከፍቶ ወደ እስራኤል አምላ ወደ እስራኤል ይሰግድ ነበር ይላል አዋጅን መውጣቱ ባወቀ ጊዜ አባቶቻችን በነፍሱ ርድ እግዚአብሔርን አመልከውታል ክብር ለኢየሱስ ይሁን አሜን ወገኖቼ ይሄንን ለማስወገድ የነፍሱ ርድን ይጠይቃል በእኛና በእግዚአብሔር መካከለ የቆመው ነገር እንዲወገድ ከፈለግ የነፍሱ ርድን ይጠይቃል አንዳንዶቻችን የሆነ ድንበር አዘጋጅተን ነው እስከዛ ድንበር ድረስ ብቻ ነው ከዛ በኋላ ያንን ካለፈ አንፈቅደለትም እግዚአብሔር በብዙ ማስተዋል ይርዳን አሜን እንግዶቻ ማልክቶቻችሁ ምን አርጉ አስወግዱ ክብር ለኢየሱስ ይሁን ሁለተኛው ንጹሃን ሁኑ ንጹሃን እጁ እጆቻችሁ የነጻዩን ሐሳባችሁ የነጻዩን ፈቃዳችሁ የነጻዩን መንገዳችሁ የነጻዩን ካለምንም ነውር የምትሄዱ ሰዎች ያርጋችሁ ፊታችሁ ቢታይ ኋላችሁ ቢታይ ጎናችሁ ቢታይ ጎናችሁ ቢታይ ምንም ጨለማ የማይገኝበት ይሁን የሆነ ጥላ የሚኖረው ነገር አይኑር ወገኖቼ ይያለ ነው ለመውጣት እጆቻችሁ ምን ይበል ንጹሃን ይሁን አውቃለሁ በክርስቶስ ኢየሱስ ያንዳንዳችን እንደጸደቅን በክርስቶስ ኢየሱስ ያንዳንዳችን እንደቀደሰን አውቃለሁ ነገር ግን ወገኖቼ እለት እለት የምናደርገው ህይወት የንጽህና ህይወት ነው ንጹሃን ሁኑ አሜን ሐሳባችሁ ንጹህ ይሁን ለማንም ሰው አእምሯችን ውስጥ የማንንም ሰው እንትን ተሸክማችሁ አትሄዱ ንጹሃኑ ነው ምንም አይነት ዳውታ አይኖርባችሁ አሜን ክብር ለኢየሱስ ይሁን ስትፈተሽ የሆነ ሰው የቤት ክራይ አግኝቶ በቤት በልብ ውስጥ አይቀመጥ ንጹሁን ህሊና የነጻ ይሁን በንጹህ ህሊና ተመላለስ ክብር ለኢየሱስ ይሁን በሰውም በእግዚአብሔርም ፊት ስትቆም ወገኖቼ ህሊና የሚከሳ ይሁን ንጹህ ይሁን እግዚአብሔር ጸጋ የመጀመሪያ የሰራው ህሊና ለሚያነጻ ነው። የነጻውን ህሊናን አታቆሽሽው የነጻውን እጅህን አታቆሽሽው። ዘንድሮ የስንቱ ሰው እጅ ንጹህ እንደሆነ ባላውቅም ግን ብዙውን ስትመለከቱት ህይወት የያንዳንዱን ሰው ስትመለከቱ ከጀርባው ሌላ ነገር ታገኛላችሁ። ክርስቲያን በተቀመጠበት ስፍራ ላይ በጽድቅና በቅድስና የማይሰራ ከሆነ እንደ አህዛብ እርሱም የሆነ መማለጃን የሚፈልከውና ንጽህና የለም።
لهنا تكمل من الملالس كوننس النيل لموجنوشي بيتكمل نبت وطالعي اني نانتا يكزابي راجل جاوشن كسما تون يامين بلو بنينا بنانتا يكزابي لماتاتي فالجال بنينا بنانتا يكزابي لماتاتي فالجال سو واتش ميوت بنينا بنانتا كريستوس يسوسنو ما دو قال له سو واتش اندا غطامي اراك بيت بيتايو لمن اراك بيت تاي تايو تبلو ما نم طياقه اقرب انت كن برافو لا بتكمت من تسرى له تبله تطيقاله مكنياتم يلبسكو لبس نچنو اتغبا يالو سو يلبسكو لبس نچنو بدوت تنش تقور نجر غولا بلو يتايال يلبسكو لبس يغلطحال በምንም ነገር ተመሳስ ለመኖር አትችልም በመተቀመጥበት ቦታ ላይ ወይ ለእግዚአብሔር ስም መክበር ምክንያት ተሆናለ ወይንም ለእግዚአብሔር ስም መሰደብ ምክንያት ተሆናለ የሁለቱ አገልጋይ ነው የምትሆነው ወይ ባንተ ምክንያት እግዚአብሔርን ያመሰግናሉ ወይ ባንተ ምክንያት እግዚአብሔርን ይሰድባሉ እግዚአብሔር የእጅ ንጽህናን ከያንዳንዳችሁ ይፈልጋል ወገኖች በየትኛውም ስፍራ ሆናችሁ ህሊናችሁ ንጹህ እንዲሆን እጆቻችሁ ንጹህ ይሁን ህይወታችሁ ንጹህ ይሁን ያን በእግዚአብሔር ፊት እንደምትታዩ በሰውም ፊት እንድትታዩ እግዚአብሔር ይፈልጋል አሜን ከበለ ኢየሱስ ይሁን ሶስተኛው ልብሳችሁን ለውጡ ነው የሚለው ልብሳችሁን ለውጡ ልብሳችሁን ለውጡ እናንተ ልንለብስ የሚገባው ልብስ አለ እናንተ ልንለብስ የሚገባው ልብስ አለ እርሱም የመጀመሪያው ነገር ክርስቶስን ነው የምንለብሰው አሜን እግዚአብሔር አሮጌው ማንነት አስወግዶ ያለበሰን ክርስቶስን ነው ፍቅርን ትህትናን ትዕግስትን ቸርነትን የዋህነትን እነዚህን የመንፈስ ቅዱስ ፍሬዎችን እንድንለብስ እንድንታይ ይፈልጋል አንዳንድ ሰው እኮ ትህትናው እስከምትነካው ድረስ ነው ከዛ በኋላ ከነካው ቀንድ ነው የሚያበቅለው እስከምትነካው ሲፈትሹት ሰው ነካ ካደረጋችሁት ሌላ ሰው ነው የሚሆነው ደ እሶየ በጌታ ነው ወይስ በራሱ ነው እስከምትል ድረስ ግራ ያጋባል ወገኖች ወደ ኢየሱስ ሲመጡ እኮ ሰዎች ሊወግሩት ድንጋይ ይዘውም ብለው ወይንም ሊይዙ ሲመጡ በሚናገረው ንግግር ሰምቶ አይ እንደዚህ አይነትማ ማን ማላስተማረም ብለው ድንጋዮቻቸውን ጥለው ይሰሙት ነበር ይላል ከርሱ የሚወጣው ፍቅር ያንዳንዳቸውን ይገዛ ነበር አንድ መስክርነት ሰማሁኝ አንዱ እግዚአብሔርም የለም ሰይጣንም የለም የሚል አቲስት የሆነ ሰው በጋጣሚ ሆስፒታል ውስጥ ቀዶ ጥገና ሲደረግለት ሄደና ዋላ ሞተ ተብሎ እንትን ከተባለ በኋላ ከዛ በኋላ የተወሰነ ደቂቃ ነው ቆይቶ ተመለሰ ምን አይያሉት በጣም ውብ የሆነ ስፍራ አየውኛል በጣም ውብ ባንደበቴ ልገልጠው አልችልም በጣም ውብ የሆነ ሰውዬ ስፍራ ላይ የሆነ ሰው ደግሞ በዛ ቦታ ላይ አየውታለ ማን ነው እሱ ሲል እሱ ምናልባት ክርስቶስን ይመስላል አለ የለም አለ ሚል ሰው ነው ክርስቶስን ይመስላል አለ እና እንዴት ሆኖ አየው ሲል ፍቅር ነው አለ ክብር ለኢየሱስ ይሁን እና ፍቅር ነው በቃ ስታየው እንዲው ተወደዋል የሚወጣው ፍቅር ብቻ ነው በምንም ሊገልጠው አልችልም እሱ ፍቅር ነው አለ አሜን ዋው እኔና እናንተን ያካፈለ ያ ፍቅር ነው እግዚአብሔር አሜን ክብር ለኢየሱስ ይሁን አሜን ወገኖቼ ከፍቅር በቀር የማንም እዳ አይኖርባችሁ ነው የሚለው አንዳንዶቻችን እኮ ለበቀል ተዘጋጅተን የምንኖር አለን ጊዜን የምንጠብቅ ሰዎች ቀስታችንን ገትረን ጊዜ ባገኘን ጊዜ ወክተልን ጥለው ለበቀል የምንኖር ሰዎች አለን ዛሬ በኢየሱስም ቀስታችሁን ጣሉ
ኢየሱስ ፍቅር ነው አሜን ትላላችሁ በፍቅር ማሸነፍ ትችላላችሁ ቀስታችሁን ጦራችሁን ጣሉ የሳላችሁትን ስለታችሁን ጣሉ እጆቻችሁ ንጹህ ይሁን በእግዚአብሔር ፊት ስትታዩ ያስከውን ጣል ነው የሚልህ ወገኖች እንደባርክህ ያስከውን ጣለው አሜን ሰው እጁን እንደዚህ ብሎ ሲያነሳ እጉያው ላይ እንኳን ያለው ነገር መጣል ይችላል እና ነጃችን እጉያችን ላይ ሆኖ እንደ ካንጋሮ ነው የምናወጣው እጃችንን ምክንያቱም እንዳይወድቅብን ፈጽመ እጅህን አንሳና ተማረክ አሜን ትላላችሁ ክብር ለኢየሱስ ይሁን እና እጆቻችሁ ምን ይበል ንጹህ ይሁን ልብሳችሁን ለውጡ ከፍቅር በቀር ምንም ምዳይኑርባችሁ እከሌ ብለ ያስከውን በጥርስ ያስከው ነገር አይኑር ወንድሜ ማን ያቃል ዛሬ ኢየሱስ ሊመጣ ይችላል አጠገባችሁ ያለው ሰው ማን ያቃል ኢየሱስ ሊመጣ ይችላል በሉት ተዘጋጅተሃል ወይ በሉት ክብር ለኢየሱስ ይሁን ምንም ነገር አይኖርባችሁ ከፍቅር በቀር እዳ አይኖርባችሁ ይላል ምንም ነገር በማንም ላይ ምንም ነገር አይኖርባችሁ በማንም ላይ እጆቻችሁን አትጫኑ የሆነ ቦታ ለአገልግሎት ሄጄ ኦሬዲ ወደ 10 አመት ነው ምናምን ሆኗል እና ወንድማማቾች ናቸው አንድ ጎሳና ሌላ ጎሳ ልናገርም እሱን ጎሳውን ሌላ ጎሳና ሌላ ና እኔ አንዱ ቤት ነው ያደርኩት ከዛ በኋላ ሲነግረኝ ስለአገሩ የኛ ጎሳና እኮ የከሌ ጎሳ አይጋባም አለኝ ለይ በክርስትናም እንደዚህ ያለ እንደ ያለ አሁን አይጋባም የከሌ ጎሳ እኮ ከሌን ጎሳ እንደ ሰው አይቆጥረውም አለ በኢየሱስ ሆነው አሁን በኢየሱስ ሆነው አብረው ያመልካሉ ነገር ግን አይጋቡም አብሮ የጌታ ራት ይወስዳሉ ነገር ግን አይጋቡም ልጃቸው ለልጆ ለነዛ አይሰጡም እነዛም ደፍረው ደግሞ ልጃቸውን ስጡን ብለው አይጠይቁም ምክንያቱም ከባህል አልወጡም ገና እጆቻቸው አልነጻሙ የቆሸሸ ልብ ይዘው ነው የሚያገለግሉት የቆሸሸ ልብ ይዘው ነው የሚዘምሩት የቆሸሸ ልብ ይዘው ነው የቤተክርስቲያን ሰርተው ትልቅ ቤተክርስቲያን ሰርተዋል ሁለት ቱም ጎሳዎች እዛ ውስጥ ይተራማመሳሉ ግን አይጋቡም እግዚአብሔር ፈውስን ለምድራችን ያምጣ አሜን አሜን ትላላችሁ በዚህም ዘመን አለ በዚህም ዘመን አለ ከነገድ ከቋንቋ ዋይቶ ለራሱ አደረገን ብለን ከነገድ ያልወጣናልን ብዙዎቻችን ከነዛ ጋር አቆመን ምናናፍስ በጌታ በኢየሱስም እግዚአብሔር ምህረት ያደርግልን አሜን ትላላችሁ ወገኖቼ የውጪው ችግር የቤተ ክርስቲያን ችግር ነው ቤተ ክርስቲያን ጤናማ ብትሆን ውጪ ጤናማ ይሆናል ቤተ ክርስቲያን ጤናማ ብትሆን የቤተ ክርስቲያን መሪዎች ጤናማ ቢሆኑ በሚዲያ ስለሚተላለፍ በደንብ መናገር እችላለሁ ጤናማ ቢሆኑ በኔና ባንዱ መካከል ጤናማ ህብረት ቢኖር ወዳጅነት ቢኖር እጃችን ቢነጻ በውጪው ዓለም ላይ ተጽኖ ማምጣት እንችላለን አሜን ቤተክርስቲያን ሰላም ስትሆን ነው ምድር ሰላም የሚሆነው ችግር አለ በቤተክርስቲያን እጅ ንጹህ አይደለም ልብ ንጹህ አይደለም መንፈስ ንጹህ አይደለም ያቆብን አለ ወደ ቤቴል ልንወጣ ነው መሰዊያ ልንሰራ ነው በእግዚአብሔር ፊት መሰዊያ ልናቀርብ ነው ስለዚህ ልብሳችሁን ለውጡ እጆቻችሁን አንጹ እንግዳ መልእክትን አስወግዱ ወደ ቤቴል ልንወጣ አለ ተያይዘው ያለውን በሙሉ ሰጡትና በሴኬ ማድባር ስር ቀበራቸው ይላል ላይከተላቸው ላይከተሉት ቀበረና ወጡ ታቃላችሁ የእግዚአብሔርም ክብር በላቸው ላይ ነበር ይላል በከተማዎች ሁሉ ላይ ወድቆ ነበር ማንንም አልተከተላቸው ይላል ለምን የእግዚአብሔር ክብር ከነርሱ ጋር መሆን ጀመረ በኢየሱስ ክርስቶስም የእግዚአብሔር ክብር ወደ ቤታችን ይምጣ የእግዚአብሔር ክብር ወደ ቤተ ክርስቲያናችን ይምጣ የእግዚአብሔር ክብር ወደ ምድራችን ይምጣ የእግዚአብሔር ክብር ሳይከለከል ወደ ህይወታችን ይምጣ
የእግዚአብሔር ክብር ሲመጣ ጠላት ይገዛልሃል የእግዚአብሔር ክብር ሲመጣ መንገድ ለመሄድ አትከለከልም የእግዚአብሔር ክብር ሲመጣ አንተ ወደምትፈልገው ቦታ ላይ እግዚአብሔር ድረስልኝ ወደሚል ስፍራ ላይ መድረስ ትችላለህ የእግዚአብሔር ክብር ሲመጣ ወንድሜ ምትፈራው ህዝብ ይገዛልሃል አሜን በታክቲክ አይደለም በቴክኒክ አይደለም እግዚአብሔር ክብር ሲመጣ ነገሮች ይለወጣሉ። አሜን። ክብር ለኢየሱስ ይሁን። ስለዚህ ስንቶቻችን እግዚአብሔር ክብር እንዲመጣ እንፈልጋለን ወደ ህይወታችን? ስንቶቻችን እግዚአብሔር ክብር ወደ አገልግሎታችን እንዲመጣ እንፈልጋለን? ስንቶቻችን ወደ ቤተ ክርስቲያናችን ስንቶቻችን ወደ ለንበት ማህበረሰብ የእግዚአብሔር ክብር እንዲመጣ እንፈልግ ከሆነ ወገኖቼ አንድ ነገር ማድረግ አለብን እግዚአብሔር ይህንን ለማድረግ ሁላችንንም በክርስቶስ ኢየሱስ በመስቀል ላይ ገሎናል አሜን መሞትን መንበሉት ደግሞ መነሳትን መንበሉት አንዳንዱ ሰው አልሞተም መስቀል ላይ ሆኖ እስቲ አንተ ጌታ ከሆንክ አውርደን አንተ ሙረድ እኛንም አውርደን ብሎ ያለ የሚል ብዙ ነው አንተ በኢየሱስ ሞታል አንተ በክርስቶስ ኢየሱስ ተነስተሃል አሜን አሜን በትንሣኤ የምትኖረው ኑሮ ነው የምትኖረው ሁሉን እኮ አስጥሎናል የጣልነውን ያነሳን ተቸግረን እንጂ ሁሉን እኮ በክርስቶስ ኢየሱስ አብቅቶለታል ያበቃው ነገር እንደገና እየሰበሰበን ተቸግረን እንጂ ሁሉን እኮ አስጥሎናል ጌታ አሜን ልክ እንደ ተነሳ ሰው መመላለስ ያስፈልገናል ኤፌሶን 4 እንኒና ከዛ በኋላ አልጨርስ ነገሬ መጀመሪያ ቆላሲያስ ምዕራፍ 3 ቁጥር 1 ላይ እንደዚህ ይላል እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን ሹሙ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ሞታችኋልና ህይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና ህይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ይላል የቆላስያስ ጻፊ ክብር ለኢየሱስ ይሁን ምንድነው የሚናገረን የቆላስያስ ጻፊ ምንድነው የሚለው ካላችሁ እንግዲህ ከክርስቶስ ጋር ከተነሳችሁ እዚህ ጠይቁት ከክርስቶስ ጋር ተነስተሃል ወይ በሉት እዚህ ከተነሳህ በሉት ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን ፈልግ በሉት ክብር ለኢየሱስ ይሁን እና ለቆላስያስ ሰዎች የሚጽፍላችሁ እንግዲህ ከክርስቶስ ጋር ከተነሳችሁ ተነስተናል ብላችሁ የምትሉ ከሆነ ብዙዎቻችን መነሳታችንን በመጠመቅ መስክረናል ስንጠመቅ ከክርስቶስ ጋር ሞተናል ተቀብረናል ስንነሳ ደግሞ ከክርስቶስ ጋር ተነስተናል ብለን የምንመሰክርበት ነው የጥምቀት ስርዓታችን እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ቁርጥ ያለ ጳውሎስ ለቆላስያስ ሰዎች ሲጽፍላቸው ቁርጥ ያለው ሐሳብ ተነስቻለሁ የምትል ከሆነ ከተነሳ እሱ በአብ ቀኝ ባለበት በዚያ ያለውን ፈልግ እንጂ በምድር ያለውን አይደለም ሁለት አይን አላችሁ ግን ሰማይና ምድርን በአንድ ጊዜ መመልከት አትችሉ እንደዚህ አይነት ሰዎች ሰማይ ምድርም ለመጨበጥ የሚፈልጉ አሉ አይጨበጥም ከላይ ተነስተታችሁ ነው ምድርን የምትገዟት ከላይ ተነስተታችሁ ነው ተጽኖ የምታመጡት አሜን በምድር ያለውን አይደለም ሞታችኋልና ህይወታችሁም በእግዚአብሔር ከክርስቶስ ጋር ምን አርጓል ተሰውሯል የመጨረሻ ጥቅሴ ኤፌሶን 4 እንዲላል እንግዲህ በጌታ ስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ እንደምን እየሰማችሁ ነው እንደምን እንደሚገባ ምን እንድታረጉ ትመላለሱ እንደማይገባ መመላለስ አለ ማለት ነው
بتهتنا هلونا بيوهنت بتهجست إرسبر ساتشو بفكر تاغسو بسلام ما سريع يمنفسن عندنت لما تأبك تقو بمهت أراتشو باندت أسفاندت أراتشو عند أكالنا عند منفس الله عند جيتا عند هيمانوت عند تمكتك أولو بلا يميهون بهولو يمي سرا بهولو يمي نور عند أملاك أولو ما بات الله نقرقن عند كريستوس توتامت اللي ياند عند أجنس أقا تسطني لال كبر لي يسوس يوين نا باولوس يمي ناقر وند ميكا بات ملالسو يهم بتويتنا هولو نابي وهنت بتيقس إرس برساتشو بفكر تاقسو بسلام ما سرى يمنفسنا عند النت لمت أبك تقو يمنفسنا عند النت إنيا من نمت أو سيهون يمنفسنا عند النت كتت أنا ومنفس كدوس يمننا قينيونه كبر لي يسوس يون يا مني درقال بفكر يتبقال يتاسم يتبارك يون آمين إجزابير كالزاري بمالدا يميلاتشوين النو نقرا مالكتن كمكا كلاتشن ناسو قد بنيان ناب اكزيابير مكاكل يميك اوم يتن يوم كاكزيابير بلاي هون ابن نگر هلو كزين ساعت جمرو با يسوس سم انك ابرو كأن يغرا لاي هيد با يسوس ميك ابر بيوتا چل لاي نور با يسوس ميك ابر مسنا اكل اندائن وربن با يسوس ميك ابر ودا اونا تن يو عملكون دانگا با يكلكل نگر با يسوس ميك ابر اكزيابير اندائي كبر يكلكل نگر با يسوس ميك ابر ما دون النافاك يوش بيشان دن هوني أدرج النجار بجيتابة يسوس ميتك أبريهون نافاك إنت يابك آ وده أنت نعمان فساو إنت النجبا وجنوج أوك الله بزوج تشو إخيارين كبرن دم تنافقو أوك الله بزوج تشو إخيارين كبرين دم تتم لما يتم تفلقو تنجار إن الله أوك الله مادوك أمو متأمات غنياكم مادوك أمو ممنياتياكم ودك زيابير كبر اندن قباك فلقن وقروشي زيابيرن بمكتل يهون نغر ناغن يالن بلين من الله شو نغر وشولو ناكم زيابيرن بزيابيرن نتونا ملك تاوت با يسوس سميتك أبرايهون جو چاچو نسويهون من نمي منتك ومو عيدور كبر لي يسوس يون لبساتش نلوث كريستوس نلبس فكرن نلبس تيتنا نلبس تيغست نلبس آمين كذا بحالا مسواتاتشن بإغزابير في تيامارا يخونال مسواتاتشن بإغزابير في تقبائنتن ياغنيال مسواتاتش إنيا سنسوا ليلوشي فتالو إنيا سنسوا سنسلتوشي يوتكالو إنيا سنسوا كأمبر يسبران إنيا تككل إنيا مسوا سنسوا يمدريتوا كأمبر يسبران تككل إنيا يهونو أني بتأمي كرمنيال. ثابتون نداويت أمين أدم بيت يزاو وده يروساليم يزاو سيدو ثابتون يتكتلو بسرقل لاي ببريوش لاي شروطنا برميروت. نا يورنا أو دم مالاي سيدرس ثاب أنتمو فاننا ويلال. نداويت في اللي فيت قاموا يزمرال ويشافرال ولا ثابتون يميش أفروت. خالا ليور كسيل أوزا جونزرقة أوزان كسا هويلال تقال الله شو إزاقا يتملك كفي اللفيت كبريت ستا خالا قن سوي موتال بإي يسوس سنبا مدراج الله موت يابك إي يتملك كمدراج الله موت ينسا إي يملك إننكو مدراج الله سوي يموتانو كأنبك أن يتكتفنو آقابان يمايرل عندك زياب هيرسو لنقراتش وغنوش إنيا إيا ملكن إنيا إيا سكرن إنيا كبر كبر إيالن إنيا نقاس النقاس إيالن إنيا كف كف بل إيالن بمدراتش بي يسكن دوكن سو يموتن هاي داويت مموتون باوك أغزي فرا وسدو تابوتون أبي دارا بيتاس قبا سوست ور مولو أبي دارا بيت كمتة ثابوتو ما نن مال قدلهم يا أبي دارا بيت لا ثابوت يتزجع جاهر لهم كدستا كدوسان اللهم يقعد أربعة تندم تاكو تزجع كفتو شيء تسرالو زجع من يتانو زجع من ديجانو زجع سالونو من يتاوم يكفتو شو بيتولو عندنو مثلاً يال ثابوتو عند تكجوزا عند تكهون أورجن سال قدلهم يا أبي دارا بيت باركوا إلى الصوستور باركوا
ለመሆኑ ታቤቱ አቢዳራ ቤት ምንድን ያደረገው ብሎ ዳዊት ሲጠይቅ ያቢዳራ ቤት ተባርኳል አለ። ተባርኳል ያቢዳራ ቤት ተባረካ በሉን ያሚናዳ ቤቶች ነው አሉ። ሌዋውያን ተቀደሱ አላቸው። ተቀደሱ ወደንባርጋሽ ተቀደሱ። ቀድሞ ታቦቱን አልተሸከምነውም አሁን እንሸከመው። ቀድሞ ያሸከሙት በሬውን ነው አሁን የተሸከሙት እነሱ ነው። ክብር ለኢየሱስ ይሁን። ከዛ በየስድስት እርምጃው ይያረዱ እየሰው ኢየሩሳሌም አደረሱት። ቀድሞ ክብር አልሰጠነው ማለት ቀድሞ ያ ክብር ክብር የምትለው ጌታ በቤትህ ክብርን ያገኝ። ንገስ ንገስ የምትለው ጌታ በትዳርህ ክብርን ያገኝ። ከአንተ በላይ ኢየሱስ ይክበር። ካንተ በላይ ጌታ በመካከላችን ይክበር። አሜን ትላላችሁ ወገኖቼ? ትክክለኛ ዝማሬ ሰዎችን ይፈታል። ትክክለኛ አምልኮ ለሰዎች ፈውስና ነጻነት ምክንያት ይሆናል። ትክክለኛ አምልኮ በሌለበት ስፍራ ላይ እግዚአብሔር ክብር በሌለበት ቦታ ላይ ለምን እንደማወራ አላቅም ሰው ይሞታል። በዚህ ሰዓት በኢትዮጵያ ሱሪያ በጣም ብዙ አምልኮ ይደረጋል ለእግዚአብሔር። ክብር ለኢየሱስ ይሁን። እሱ መናቂ አይደለም ግን በዛው መጠን በዚህ ሰዓት ብዙ ሰዎች ይሞታሉ። ስለዚህ ዛሬ እንነሳ። አሜን። እንጸልይ ሁላችንም።